ወገኖቼ ጤና ይስጥልኝ እንደምን ዋላችሁ እንደገና ወደ እንኳን በደህና መጣችሁ ወደ ቢቅላ አዋርድ ዝግጅት ዛሬ ወልቶ በሚካሄደው በዚህ ዝግጅት ላይ ለመገኘታችሁ ምክንያት ስለሆናችሁ ከትልልቅ ሰዎች መካከል ስለተገኘን በእናንተ ስለተከበረን እጅግ በጣም አመሰግናለሁ። ከተለመደው አመታዊ የቢቅላ አዋርድ አከባበር በተለየ መልኩ በዛሬው ዕለት በዚህ በእናት ሀገራችን በኢትዮጵያ መዲና በሆነችው በውቢቷ አዲስ አበባ ተገኝተን በ2023 የቢቅላ አዋርድ በቶሮንቶ ካናዳ ላይ ባለፈው መስከረም ወር ውስጥ በታላቅ ዝግጅት ይህን በዓል ለማክበር በመቻላችን በመላው የቢቅላ የቦርድ አባላት ስም ደስታችንን ለመግለጽ እወዳለሁ። ይህንንም ጊዜና ቦታ ለፈቀደልን ለፈጣሪ አምላካችን ለወልድ እግዚአብሔር ፍጹም ክብርና ምስጋና ለርሱ ይሁን። የዛሬው የቢቅላ አዋርድ ተሸላሚዎችና እነዚህ ድንቅ ኢትዮጵያውያን የኢትዮጵያ ልጆች እግዚአብሔር በሰጣቸው ጸጋ እናት ሀገራቸውን እና ይህን ታላቅ ሕዝብ በየተሰማሩበት ሙያዎቻቸው ላደረጓቸው እጅግ የላቀ በጎ አገልግሎትና አስተዋጽኦ እኛ ታናናሾቹ የእድሉ ተጠቃሚዎች እንደመሆናችን መጠን እነሱን በሚመጥናችሁ ወይም እናንተ በሚመጥናችሁ ልክ የ23 የቢቅላ አዋርድ ተሸላሚዎችን ዛሬ በዚህ ቦታ ልናመሰግናችሁ መቻላችን እጅግ ፍጹም ደስታና ክብር ይሰማናል። ከ23 የቢቅላ ተሸላሚዎች በተጨማሪ በዚህ ዝግጅት ላይ ለመገኘት የቻሉትን የቀድሞ የቢቅላ አዋርድ ተሸላሚዎች ማለትም የክብርነታቸው ጸሐፊ ትዕዛዝ አክሊሉ ሀብተወልድን በመወከል አቶ አምዴ አካልወርቅ፣ የፓንክረስት ቤተሰቦችን በመወከል ዶክተር አሉላ ፓንክረስት፣ ዶክተር ካትሪን ሃምሊንን በመወከል ደግሞ የሃምሊን ፊስቱላ ኢትዮጵያ ሲኢኦ አቶ ተስፋይ ማሞ፣ ሁላችሁም በመካከላችን በመገኘታችሁ እጅግ ከልብ አመሰግናለሁ። በተጨማሪም ጥሪ የተደረገላችሁ ክቡራን እንግዶቻችን በተለይም አቶ ታደሰ ጥላሁን የናሽናል ኦይል ካምፓኒ ሲኢኦ፣ የተሸላሚዎች ቤተሰቦችና ወዳጅ ዘመዶች፣ የባህላችን ተሳታፊዎች በሙሉ ሁላችሁንም እጅግ ከልብ አመሰግናችኋለሁ። እግዚአብሔር ያክብራለን። የኢትዮጵያ የሚዲያ አገልግሎትና ገጽታ በብዙ በጎ መልኩ እየቀየረ ያለውና የቢቅላ አዋርድ የሚዲያ ፓርትነራችን አርትስ ቲቪን በየጊዜው ላደረገላችሁልና ለምታደርጉልን ድጋፍ ሁሉ ከልብ እናመሰግናለን። ምስጋናችን በኢትዮጵያና በኢትዮጵያ ወዳጆች ስም እጅግ ከልብ ነው። በተለይም ደግሞ ካፕቴን ዮናታን መንክር ካሳን፣ የኤሮቶፒያ አቪዬሽን ሚዲያ ዋና ስራ አስፈጻሚ የግል አብራሪ፣ በዚህ ቦታ በመገኘትና ይህንን ድጋፍ ስላደረግልን እጅግ ከልብ አመሰግናለሁ። አቶ ግርማ ዋቄ፣ ውድ ልጆቻችን እሸቱ መለሰና ቤተልሔም ደሴ፣ በጎ ስራዎቻቸውን እጅግ ደማቅና አንጸባራቂ ነው። ለሀገርና ለወገን አልፎም ለሰው ልጅ ሁሉ የተረፈ ነው። በተግባራችሁ ሁሉ የዚች ድንቅ ሀገር ኢትዮጵያ ደማቅ ታሪኳን በመጻፋችሁ ትናንትናና ዛሬ የሰራችኋቸው በጎ ስራዎቻችሁ ሁሉ ለወደፊቱ ጊዜና በተሳሊነታችሁ ደግሞ ለመጪው ትውልድ ሁሉ ለተጨማሪ በጎ ስራና ታታሪነት አነሳሽና አርአያ በመሆናችሁ እንኳን ደስ ያላችሁ። በድጋሚ እጅግ እንወዳችኋለን፣ እናከብራችኋለን፣ እናመሰግናለን።
بيكلا وارد زاري وكناتشون يمكن يوتن سوستون تبيعان بعدها ما تشوا يا فيزا مزاجيت مكنيات كندا تجين توين مكابل على مشالاتشون كتشت جابتوت ندوم ببلت أكبر باعراتشوا بنات مدراتشوا إهنن مزاجا جتو أجيك بتأمي اسمه سجنوال تلك عارنة تالو بياس وارلو بزوجي عند نجار كادر رجن بحالة كلفة ألفة يميل لما دالن عند النجار كسروس كم يشرشاد متوه مسراتنا نزيد هشلاميو تش كم يشرشاد راس هشلام مالته مالت بتأمل تلك نجارنا بكلارد بزيه لمسجني قبل الله كذي بمكتل دكتور أرلا بانكرست يا أكو يا تاريخ تمر ماري لج يا بروفيسور ريتشارد بانكرست ልጅናቸው ብዙዎቻችሁ ታቃላችሁ በአባታቸው ሀገር ተተክተው ለኢትዮጵያ ያደረጉትን ከአያታቸው የጀመረውን ነገር ያስቀጠሉ ያሉ በጣም ድንቅ ኢትዮጵያዊ ናቸው ሳቸውን ባክብሮት ወደ መድረክ ጋብዛለሁኝ تغرماكين بتعلق كبر وده مدركه قبضالوين مريا يا بيكلا وارد بوردنا اتو تسمان زيدرس اتو تسمان متو ينم بروغرام سلازغاجو مامسكن فالغالون كولوم بلاي ابابا بيكلا يتوبيان سم بزبوتا هيداجو يتوبيان سيبال የሚነሱ አንድ ሁለት ሶስት ነገሮች አሉ። የመጀመሪያው ኃይለ ስላሴ ነው። ስላሴ ነው የሚሉት። ሌላው አበበ ቢቂላ ነው የሚሉት። ከዛ በኋላ ሌሎች ይከተላሉ። ይህ ጀግና አበበ ቢቂላ የኢትዮጵያ ታሪክ ባዶ እግሩን ኢትዮጵያዊን ያስከበረ ኢትዮጵያን በአለም ሩጫ ላይ የመጀመሪያ ቦታ ያሰጠ ሰው ነው እንደድል ሆኖ በአገራችን ብዙም ክብር ነሳ ነው እንኳን ባልል የተለየ ክብር የሰጠ ነው አልመሰለኝም በየቦታው ያበበ ቢቂላ አዋርድ ሲከበር ማየት በጣም ደስ የሚል ነው የሚገባው ሰው ነው በሱ ስም ይሄ ነገር መዘጋጀቱ በጣም ጥሩ ነው እግዚአብሔር ይስጥልን እላለሁኝ ጻፊ ትዛዝ ዛሬ አምዴታ ዛብ ሆኖ እዚህ ቁጭ ብሏል ለኢትዮጵያ በጣም ብዙ የታገሉ የኢትዮጵያን ቢሮክራሲ መልክ የሰጡ አስተዳደር ምን እንደሆነ ለዚህ ሀገር ያሳዩ ሰው ናቸው እሳቸው በዚህ በቢቂላ ዋርድ መሸለማቸው ለእያንዳንዳችን ክብር ነው ከተማ ይፍሩ አፍሪካን ዩኒየን ዛሬ አፍሪካን ዩኒየን የሚባለው ያኔ ኦርጋናይዜሽን ኦፍ አፍሪካን ዩኒቲ ኢትዮጵያ ውስጥ ያለ መምጣት ትልቅ እድል ነበረው ሌላ ጋ ወደ የመሄድ ቀን ከሌሊት ታግለው አንዴ በዲፕሎማሲ አንዴ በማስተናገድ አንዴ በመለመን ኢትዮጵያ ውስጥ African Union in Takalu. African Union is the one who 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 is
እነዚህን ሰዎች ሪኮግናይዝ ያደረገ የቢቂላ ማህበር ለኢትዮጵያ ውለታ ዋይ ውሏልና በጣም ጥሩ ነው ላለሁኝ። ዛሬ አሉላን እዚህ ታያላችሁ። ካሉላ ጀርባ ብዙ አለ። ሲልቪያ ፓንክረስት አያቱ ለኢትዮጵያ የመጨረሻ ጠበቃ ሆነው ያገለገሉ ሰው ናቸው። ያንንም ቤተሰብ ሪኮግናይዝ ማድረጉ ለኔ ኢትዮጵያ ውለታዋሉላትን አውቃለች ያሰኘኛልና በዛም በኩል ለማሰግን ፈልጋለሁ። እኔ ደግሞ ወደ ዛሬው ሽልማት ስመለስ ደስ የሚለኝ ምንድነው በመጀመሪያ በሰፕቴምበር ለመሄድ ፈልጌ ነበር ግን በተደራረቡ ፕሮግራሞች ምክንያት ካናዳን ኤምባሲ ፓስፖርት ናይሮቢ መሄድ አለበት ሲሉኝ እኔ ደግሞ እንዳጋጣሚ ሆኖ በስራ ምክንያት ፓስፖርቴን ለአንድ ሳምንት መለየት ስላልቻልኩ ያለችኝም አንድ ፓስፖርት ናት እሷን ከተለየሁም ይሆን አይደለም ስለዚህ መሄድ አልቻልኩም ይቅርታ ብዬ ልኬ ነበር እንዳጋጣሚ ሆኖ ሳይደርሳቸው ቀረ እንጂ በቦታው መገኘት ነበረብኝ እኛ ባጠፋ ነው እነሱ እዚህ ድረስ መጥተው እንካስ ማለታቸው ትልቅነታቸውን የሚያሳይ ነውና እሱም ምስጋና ይገባቸዋል። ሸቶን እንድሻልምልኝ የናሽናል ኦይል ካምፓኒ ሲኦ ፋውንዲንግ ሲኦ እና ተታደሰን ወደ መድረክ ጋብዛቸዋለሁ። በዚያ አጋጣሚ አቶ ተታደሰ ከኖክ ዋና ስራ አስፈጻሚነታቸው በተጨማሪ በአሁኑ ሰዓት የኢትዮጵያ አየር መንገድ የቦርድ አባል በመሆን አየር መንገዳችንን ያገለገሉ ይገኛሉ። ኮሚዲያን ሸቱ መለሰን ወደ መድረክ በክብር ጋብዛለሁ። በደም ባርጋችሁ ተቀበሉልኝ። መስገን በጣም አመሰግናለሁ። ብዙ ጊዜ ሰዎች ምን ይላሉ ከነሱ በፊት ትልቅ ሰው ከተናገረ እንዲህ አይነት ትልልቅ ሰዎች የተናገሩበት መድረክ ላይ ብዙ መናገር አልችልም ብለው ይጀምሩና ከዛ ግን ሁለት ሰዓት ነው የሚያወሩት አይደል? እኔ ደግሞ ያው የተከበሩ ጋሽ ክርማዋቄ እንኳን ደስ ያሉት ቤቲ እንኳን ደስ ያለሽ እሳቸው ያወሩበት መድረክ ላይ ምንም ማውራት አልችልም። እሳቸው ባሉት ስማማለሁ። በጣም አመሰግናለሁ። አሁን የሽልማት ስነ ስርዓት ካናዳ ላይ በሰፊው ተካሂዶ አልቋል። እኛ ስላልሄድን ለኛ እዚህ ድረስ መጥተው ይሄን ሲያረጉ ትልቅ ትምህርት ነው ያገኘው። ታሃዝ እኔም ስራ ሰራለካ ጥንቅቅ ካላለ ማቆም የለብኝም የሚል ነገርና በዛ በጣም ትልቅ ትምህርት አግኝቻለሁ። ደስ ብሎኛል። አብሮኝ የተሸለሙት ደግሞ በጣም የተከበሩ ሰዎች ናቸው። የተከበሩ አቶ ግርማዋቄ፣ ቤተልሔም ደሴ እነሱ ያሉበት ሌቭል በጣም ሩቅ ነው። እንደኛ አይነት ጀማሪ ሰው ደግሞ ከነሱ ጋር ሲሸለም የተሳሳተ ምስልም እንዳይሰጥ ኦዲየንስ ያስፈራልና እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። ደሞ ኢንስፓየር ደሞ ያረጋል። አሁን የተከበሩ አቶ ግርማዋቂ ቀድም ያሰው ስንት አመት ነው የሰሩት? 50 አመት ምናምን በስራ ዓለም ማለት ነው። ከዛ እኔ አሁን ገና 3 አመት ነው ወደ ህዝብ የኔ ስራ መገለጥ ከጀመረ እና 50 አመት ለካ አለ ለካ ገና ደሞ ለካ ደሞ ለካ ብዙ ይተበቀብኛል እና ደሞ ሌላ ደሞ ትልልቅ ነገር አቺቭመንት ለካ አለ ሚል ደሞ ኢንስፓይሬሽን አለ። በተለይ አዘጋጆቹ ስፔሻሊ ፕሬዝዳንቱ አቶ ተሰማ አንተ አንዳንድ ሰው ለማክበር እንደዚህ የሚሆን ሰው አለ ማለት ነው በዚህ ምድር በዚህ ዘመን በጣም ይገርማልና እንደዚህ አይነት ብዙ ትምህርቶች ያገኘውበት ቀን ነው። በጣም አመሰግናለሁ። ሸቱን በድጋሚ አመሰግናለሁ። የሚቀጥለው ሽልማት ከልጅነቷ ጀምሮ አሁንም ወጣትናት ግን ከልጅነቷ ጀምሮ
ከኮምፒውተር ጋር ራሷን ያላመደች የፈታች የገጠመች በኋላ ደግሞ እንደገና ወደ ኮዲንግ ገብታ ሁሉም ሰው ኮድ ማድረግ ይችላል የሚል ፕሮግራም ከስራ ባልደረቦቿ ጋር ሆና መስርታ በመምራት ላይ ትገኛለች። ብዙ ሽልማቶችን ከተለያዩ ቀናዎችን አግኝታለች። የሚቀጥለውን ትውልድ ለወክል የሚችል የቴክኖሎጂ ስራ በዚህ ድሚያ ለማበረከት በመቻላ እንኳን ደስ አለሽ ላለው። በድጋሚ እንደገና ዶክተር አሩላ ፓንክረስትን ወደ መድረክ ጋብዛለሁኝ። ሶስተኛ ተሸላሚያችንን ቤተልሔም ደሴን ወደ መድረክ እንደዚሁ በክብር ሸኙልን። ነገር ግን ለዚህ ክብር ላበቃኝ እግዚአብሔርን ላመሰግን ፈልጋለሁ። ከዛ ባለፈ አብሮኝ ለሚሰሩ አብሮኝ ለሆኑት ሁልጊዜም ለሚያግዙኝ ቤተሰቦቼና ጓደኞቼ ነው ይሄ ሽልማትና እጅግ አርቄ አመሰግናለሁ። በነ አቶ ብርማዋቂ በነ እሸቱ መካከል ተገኝቼንን መቀበሌ ለኔ ትልቅ ክብር ነውና እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝ። ለቢቂላ አዋርድስም ለአቶ ተሰማ አመሰግናለሁ። በመጀመሪያ እንዴ ቆይ እስቲ ለሚ ሪሰርች ይሄ አዋርድ ምንድነው? ከዛ ግን አብራቸው ምሽለማቸውን ከዚህም በፊት ደግሞ የሽልማቱ ያለውን ታሪክ ሳይ በጣም ትልቅ ክብር ለሰራውትም ስራ ሬኮግኒሽን ሰው የበለጠ እንዲሰሩ ከዚህ የበለጣች ማድረግ እንዲችሉ ከዛ ባለፈ ግን ለህፃናት ለወጣቶች ደግሞ እነሱ መሰማራት የሚፈልጉባቸው ዘርፎች ተሰማርተው ጥሩ ቦታ ላይ ደረሱ ሰዎችን ማየት ሮል ሞዴሎች ሆኗቸው እንዲያድጉ ስለሚያደር በጣም ትልቅ አስተዋጽኦ አለው ብዬ አስባለሁ። አንድ ነገር ላይ ከያዙ ብዙ መቆየት ብዙ ስራ ላይ መስራት ነው ስኬትን የሚያመጣው። ብዙ ሰዎች አንድ ስራን ይዘው 10 አመት 5 አመት ስለቆዩበት ተስፋ ስላልቆረጡ ነውና እሱ አንድ ትልቅ የተማርኩት ነገር ነው። ከዛ ባለፈ ግን ለራስም ለሰውም በአካባቢ ላሉ ሰዎችም ደግ መሆን አሳቢ መሆን በጣም አስፈላጊ ነው ብዬ አስባለሁ። ራሳችንን ላጠፋነው ጥፋት ይቅር ብለን ተምረን እንደገና መቀጠል ነው ያለብን ብዬ አስባለሁ። ግን ብዙ ጊዜ ስንወድቅ በቃ እሱ ላይ ኮንተምፕሌት ያረግን ያሰብን ስንቀራ ያለውና እሱም ሌላ ነው። ከዛ ባለፈ ግን እግዚአብሔርን ማመስገን you know በየጊዜው gratitude በጣም አስፈላጊ ነው። gratitude brings more blessings ይባላል አይደለ? ስለዚህ ምስጋና የበለጠ ብዙ ስለሚያመጣ ያለንን ነገር ያያየን ማመስገን አለብን ብዬ አስባለሁ። በቅድሚያ አርት ስቲቪን እንደ ፓርትነር ከቢቂላ አዋርድ ጋር አብራችሁን ስለምትሰሩ እጅግ በጣም እናመሰግናለን። የቢቂላ አዋርድ የተቋቋመው በ2013 ዓ.ም እንደ ፈረንጆቹ አቆጣጠር ነው። ይሄም በልጆቻችንን አሪያ እና ተምሳሌነት ያላቸው በጎ የሰሩ ሰዎችን ለልጆቻችን አሪያ እንዲሆኑና እነሱም የነሱን ሮል ሞዴል ተከትለው ለሀገር ለወገን የበቃ እንዲሆኑ ወይም የበቁ እንዲሆኑ ለማድረግ ካለን ምኞትና ፍላጎት አንጻር ነው። እና ቢቂላ አዋርድ ራሱ ስሙን ያገኘው እንደምትገነዘቡት ከአበበ ቢቂላ ነው። አበበ ቢቂላ በጽናቱ ለሀገርና ለአፍሪካ ሀገር በተለይም ለዓለም ያደረገው ወይም የሰራው ታሪክ እጅግ ግዙፍ ነው። ጽናትን ተምሳሌነት አለው። የበጎ ስራ ማድረግ ተምሳሌነት አለው። ቤተሰቦቹን አስፈቅደን የቢቂላን አዋርድ በቢቂላን ለመዘከር በአበበ ቢቂላ ጀግና አበበ ቢቂላ ስም አድርገናልና
ለልጆቻችን አራያነት የተሞላውን ስራዎችን ሁሉ በጎ ስራዎችን ሁሉ ቮለንተሪዝምን ለማስፋፋት እና ሀገርን ወገንን የሚያኮራ ብቁ ዜጋ ለማፍራት በመናደርገው ጥረትና በመናደርገው ባለን ምኞት የተቋቋመ ነው እና ለፍቶ 10 አመታት ብቁ ስራ በተሳካ ስራዎችን አካሄደናል ብለን እናምናለን። ለምሳሌ ብዙ ጊዜ እንደወጣት ስኬትን የምንፈልገው በአቋራጭ በማጭበርበር በሙስና በቁማር በዝርፊያ በሱስ በተለያየ ነገር ሰዎች በተሳሳተ ንግድ በተለያየ ነገር ባጭር ጊዜ የሆነ ነገር ለማግኘት እንፈልጋለን። ከዛ ግን ለፍተው ረጅም ርቀት ሄደው ምናምን ትልቅ ደረጃ የደረሱ ሰዎችን በብዛት አየሩ ላይ አናያቸው። እነዛ በአቋራጭ እንትን ያሉ ሰዎች ግን ጥሩ መኪና ሲነዱ ጥሩ ቤት ሲሰሩ ሲገለጡ ብዙ ሰው ያይና እንዴ እኔም በቃ እንደሱ ቤት ይሻላል ሊል ይችላል። ግን እንዲህ አይነት ሽልማቶች ምን ያረጋሉ? ትልልቅ ሰዎች ምን ያህል ስራ እንደሰሩና የሰራ ሰው እንደሚከበር ስታይ ለእንዲህ አይነት ሰዎች የሚደረግ ሽልማት ለብዙ ሰዎች አቋራጩን ተውት በቃ እውነት ያሸልማል መልፋት ያሸልማል go ahead እሚል ጉልበት ይሰጣል ማለት ነው። ይሄ አዋርድ ስራዎችን ማካሄድ እጅግ በጣም ወሳኝ ነው ላንድ ሀገር ላንድ ወገን ላሚን ላንድ ማህበረሰብ እጅግ በጣም አስፈላጊ ነው። ምንድነው ይሄን ታታሪነትን ያስተምራል። ብቁ ዜጋዎችን ለማፍራት እጅግ በጣም አስፈላጊ ነው እና ወጣቶቻችን ሮል ሞዴል ማየት አለባቸው። ይሄ አዲስ ትውልድ ከነዚህ ባለፉት ቀደምት ጊዜያት የሰሩትን ታሪክ ዛሬን እና ነገን ብቁ ዜጋ ለማፍራት እንደዚህ ያለ የአዋርድ ስራዎች መኖር መካሄድ አለባቸው። ፕሮግራማችንን ከመዝጋታችን በፊት እኔ ለዚህ ላሉ ተላላቆቻችን ተማጽኖ አለኝ። ምንድነው በአገራችን ውስጥ እጅግ በጣም በብዙ ውጣውረድ ውስጥ የካበቱ ልምዶች እንደ ቀልድ በቃል የሚተላለፉ ሆነው ይቀራሉ። ካልተጻፉ በተለይ ደግሞ በራሳቸው ካልተጻፉ የሚቀጥለው ትውልድ ከየት ይማራል በያስባለው እና ለምሳሌ አቶ ግርማ በዚህ ሰዓት ያስከዛሪ ድረስ ይወጡበትን ይወረዱበትን ታሪክ መጻፍ ለሚቀጥለው ትውልድ እጅግ በጣም ትልቅ ስጦታ ነው ያስባለሁ። ስካውን ካደረጉትም በላይ ይሄ ትልቅ ስጦታ ነው ያስባለሁ። እርሶንም ይመለከታል አቶ ተደሰ በኤነርጂ ሴክተር ኢትዮጵያናይዜሽንን እየመሩ ነው ያለው። አንዴት አድርጎ አንድ ኢትዮጵያዊ ኩባንያ ተመስርቶ ተቋቁሞ ማደግ ይችላል የሚለው ትልቅ ቁልፍ ጥያቄ ነው ለኢትዮጵያ። ብዙ ቢዝነሶቻችንን ብታዩ ሽሮ ቤት እንኳን ተከፍቶ ደግማችሁ ስትሄዱ ተዘግቶ ታገኛላችሁ። 10 አመታትን የሚመሻገር የሚችሉ ቢዝነሶች ያሉን የኢትዮጵያ አየር መንገድ 8 10 አመታትን 80 አመትን አልፏል። እዚህ ውስጥ ካለ ነው ከማናችንም እድሜ የጋሽ ግርማንም እድሜ አልፍ ጨምሮ። ስለዚህ ይሄን ቀመር ካላወቅ ነው ይሄን መንገድ ካላወቅ ነው በቃል እናቋል ይችላል። ጋሽ ግርማ እጅግ በጣም ወዳጄ ናቸው። ብዙ እንነጋገራለን በብዙ አጋጣሚ እንገናኛለን ግን ምንም አውቃለሁ ይላል አስበው እና ወጣቶቹም ካሁኑ ነው መጻፍ መጀመር ያለባችሁ ያስባለሁ። ያልተጻፈ ነገር ብዙ ጊዜ በውጭ የምንበለጠው በዚህ መስለኛል ብዙ ይጻፋልና ይሄንን አደራ ለማለት ፈልጋለሁ። በዚህ የተገኛችሁትን በሙሉ እጅግ በጣም እናመሰግናለን። የቢቅላ አዋርድ ይሄንን ግብዣ ባጭር ጊዜ ውስጥ አዘጋጅቶ ሲጠራችሁ በቦታው ስለተገኛችሁ አመሰግናል። የለቱ ፕሮግራም ክሽን እጥር ምጥን ብሎ በዚሁ መንገድ ተጠናቋል። እናመሰግናለን። ክላሽ ሳይኖረው ማርኮ ያለ ደብተር ተማሪ ብዕር ሳይኖረው ነድፎ ያለ ሜትር መታሪ ያለ ጫማ ጀግና ሯጭ የዘመኑ አበባችን ማን ይሆን ፋናወጊ የዛሬ ቢቂላችን። ቢቂላ አዋርድ